ጤና ይስጥልን ውድ የራራ ሚዲያ ተከታታዮች አሌክስ ደዋል በአሜሪካ በሚገኘው በተፍትስ የሌቸር ስኩል ኦፍ ኤን ዲፕሎማሲ ዩኒቨርሲቲ የዓለም አቀፉ የሰላም ድርጅት ዋና ስራ አስፈጻሚ ስለ ጄኔራል ጻድቃን ከትግራይ ኃይሎች ጀርባ ያለ ሞተር በሚል አርእስት የጻፉትን ትንታኔ ይዘንላችሁ ቀርበናል ትንታኔውን የማቀርብላችሁ ናርዶስ ዮሴፍ ነኝ ራራ ሚዲያን ላይክ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ አብራችሁን ቆዩ ጄኔራል ጻድቃን ከትግራይ ኃይሎች ጀርባ ያለው ሞተር ተጻፈ በአሌክስ ደዋል የአፍሪካ ጉዳዮች ተንታኝ የቀድሞ የጦር ጄኔራል ጻድቃን ገብረ ትንሣኤ ለሁለተኛ ጊዜ ወደ ጦር ሜዳ ተመልሰዋል በኢትዮጵያ መንግስትና በትግራይ ኃይሎች መካከል የሚደረገው ጦርነትም በዋነኝነት እየመሩ ያሉት ጄኔራሉ ናቸው ይላል የአፍሪካ ቀንድ ተንታኙ አሌክስ ደዋል የትግራይ ኃይሎች አዛዥ ጄኔራል ጻድቃን ገብረ ትንሣኤ በአለም አቀፉ የጸጥታ ተንታኞች ዘንድ በአፍሪካ ካሉ ድንቅ የወታደራዊ ጦር ስል ታዋቂ ተደርገው ይቆጠራሉ የ68 አመቱ ጄኔራል ትግላቸው የሚጀምረው የባዮሎጂ የድግሪ መርሃ ግብራቸውን አቋርጠው ህወሀትን በተቀላቀሉበት ወቅት ነው ጊዜውም በአውሮፓውያኑ 1976 ሲሆን በወቅቱም በመቶዎች የሚቆጠሩ የሽምቅ ተዋጊዎች የወቅቱን አገዛዝ መንግስቱ ኃይለ ማርያምን ለመፋለም በገጠራማው የትግራይ ተራራ ላይ መሸጉ ጄኔራሉ ባላቸው ትንታኔ የድርጅታዊ አወቃቀር እውቀት እንዲሁም የበርካታ ታታጋዮችን እምነት እንዲጣልባቸው መሆኑ ጋር ተያይዞ በአውሮፓውያኑ 198 በዘመቻዎች የሚከበሩ አንደኛው የጦር አዛዥ እንዲሆኑ አስችሏቸዋል ህወሀት ስልጣን ሊቆጣጠር ባለበት በ1983 አቅም ያለው 1000 ሰራዊትን የያዘ ሲሆን ይህም መካናይዝድ ክፍለ ጦሮችንም አካቷል በግንበተርም ጄኔራል ጻድቃን ህወሀትን በመምራ ራት በወቅቱ የጦር አጋር ከነበሩት የኤርትራ ኃይሎች ጋር በመጣምር የኢትዮጵያን መዲና አዲስ አበባን ተቆጣጠሩ በዚህም ጦርነት ሀገሪቱን የመራ የነበረው የመንግስቱ ኃይለ ማርያም አገዛዝ ተገረሰሰ ህወሀት አዲስ አበባን ከተቆጣጠረ በኋላም በሂልተን ሆቴል አካባቢ በሚገኝ አንድ የእንግዳ ማረፊያ ጄኔራሉ እንዲቆዩ ተደረጉ በትግል የቆዩት ጄኔራሉ ከ15 ዓመታት በኋላ አንሶላ ባለው አልጋ ላይ ለመጀመሪያ ጊዜ ተኙ በሳቸውም የጦር አመራር የሽምቅ ተዋጊዎቹ አዲስ አበባን ግንቦት ሀያ ከተቆጣጠሩ በኋላ ከተማዋን በፍጥነት አረጋጉ በገቡ በሶስተኛ ቀናቸውም ነው ለመንግስት ሰራተኞች ደሞዝ እንዲሁም ጡረታ የተከፈለው በቀጣዮቹ ሰባት አመታት ጄኔራል ጻድቃን ጦሩን በማዋቀር ጊዜያቸውን አሳልፈዋል ከዚያም የሀገሪ ሀገሪቱ ጠቅላይ ኤታማዦር ሹም ማዕረግን አገኙ ጄኔራሉ የኢትዮጵያን መከላከያ ይመሩ በነበረበት አስር አመታት ወቅት የህወሓት የጦር አዛዦች የበላዮች ነበሩ ይህም ሁኔታ በጦሩ ዘንድ ያልተገባ የብሔር ስብጥር ነበር በሚልም ወቀሳን አስከትሏል ስድስት በመቶ ከሚሆነው የትግራይ ህዝብ የመጡት የህውሃት አመራሮች የበላይ መሆን ጋር ነበር ትችቱ የተነሳው ጄኔራል ጻድቃን ወደ ትምህርት አለሙም ተመለሰ ሰው በዩናይትድ ኪንግደም ኦፕን ዩኒቨርሲቲ የድህረ ምረቃቸውን በቢዝነስ አድሚኒስትሬሽን ዘርፍ ተከታትለዋል በወቅቱ መምህራቸው የነበሩት ፕሮፌሰር ግራይሜ ሳልማን ስለ ቀድሞ ተማሪያቸው ሲናገሩ በተለምዶ የጦር ጄኔራል ተብለው ከሚታወቁት የተለዩ ናቸው ዝምተኛ አዳማጭ አሰላሳይ አይናፋር የሚባሉ አምሯቸው ክፍት የሆኑ ነገር ግን ጠንካራነት የሚንጸ ያንጸባረቀባቸው ናቸው በማለት ምስክርነታቸውን ሰጥተዋል በጊዜው ኢትዮጵያ ውስጥ ያለው የእርስ በርስ ጦርነት ቢጠናቀቅም የአፍሪካ ቀንድ አለመረጋጋት ላይ ነበር በአውሮፓውያኑ 1996 በሶማሊያ የሚገኘውን የአልቃይዳ የጦር ሰፈር ለመውረር ጦሩን ጄኔራሉ ላኩ በዚህም አላበቃም የኦማር አልበሽርን ተቃዋሚ ለመደገፍ የሱዳንን ድንበር በማሻገር ሌላ ኃይል ልከዋል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ አደጋ ናቸው የሚለውን የጄኔራሉን ማስጠንቀቂያ በህወሀት አመራር ጠቅላይ ሚኒስትር መለስ ዜናዊ ችላ የተባለ ጉዳይ ነበር በአውሮፓውያኑ 1998 የኢትዮጵያ ኤርትራ የድንበር ጦርነት ነት ተነሳ ጄኔራል ጻድቃንም የጦሩ ዋነኛ አቃጅ ነበሩ ለብዙዎች ህይወት መጥፋት ምክንያት የሆነው ይህ ጦርነት ከሁለቱም ወገኖች 80 ሰዎችን ገድሏል በአውሮፓውያኑ ሰኔ 200 የኢትዮጵያ መከላከያ የኤርትራን ወታደሮች በመስበር ድንበሩን ተሻገሩ የጄኔራል ጻድቃን እቅድ የነበረው ወደ ኤርትራ መዲና አስመራ መገስገስ ነበር ነገር ግን የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ዘመቻው እንዲቆምና የኢትዮጵያ የጦር ዓላማ ኤርትራን በማሸነፍ ተሳክቶ አላሉ እናም ተመለሱ ከጦርነቱ በኋላ ህወሀት በፓርቲው የፖለቲካ አቅጣጫ እንዲሁም ከጦርነቱ ጋር በተያያዘ በነበሩ አላማዎች ለሁለት ተሰነጠቀ መለስም ጄነራል ጻድቃንን ከጠቅላይ ኤታ ሹምነታቸው አነሷቸው ለዘመናት ማንነታቸውን ከገነባው ጦር በድንገት ሲባረሩ በህወሀት አመራሮች ሲገፉ እንዲሁም በደህንነት ኃይሎች በአይነ ሲገቡ ጄኔራል ጻድቃን እንደ ግለሰብ ህይወትን ለመልመድ አዳግቷቸው ነበር በዚያን ወቅት ጦሮች ኤችአይቪን ለመቆጣጠር ሊያደርጉት ስለሚገባ ጥረት አንድ ሪፖርት ጽፈዋል በዩናይትድ ኪንግደም የዓለም አቀፍ ልማት ዘርፍ የደቡብ ሱዳንን መንግስት እንዲያማክሩም ተቀጠሩ ደቡብ ሱዳን ጦሯን ማዘመን ባለመቻላ የደረሰባትን ውድቀትን ለመከላከልም ነው በጸጥታና በደህንነት ዘርፍ ጄኔራል ጻድቃን አማካሪ ሆኑት ከዚህም በተጨማሪ በደቡብ ትግራይ በምትገኘው የትውልድ ቦታቸው ራያ የቢራ ፋብሪካን ያቋቋሙ ሲሆን የሆርቲካልቸር ቢዝነስን ጀመሩ የጸረ ተጋሩ ስሜት መጎልበት ከሶስት አመታት በፊት ወደ ስልጣን የመጡትን ጠቅላይ ሚኒስትር አብይን በመደገፋቸው ከቀድሞ የህወሀት ባልደረቦቻቸው ዘንድ ትችት ቢያስተናግዱም ጄኔራሉ ከጠቅላይ ሚኒስትሩ ጋር አብሬ ለመስራት ዝግጁ ነኛሉ ከሁለት ዓመታት በፊት በጠቅላይ ሚኒስትር አብይና በህወሀት አመራሮች መካከልም ያለው ቅራኔ እንዲፈታ በማለት ይፋዊ ያልሆነ የአሸማጋይ ቡድን ተቀላቅለው ነበር ነገር ግን ከአንድ አመት በፊት ጠቅላይ ሚኒስትሩ ቦታ አልሰጡትም በሚል ሀሳባቸውን ታውት በመዲናዋ አዲስ አበባ የጸረ ተጋሩ ስሜትም በከፍተኛ ሁኔታ እየጎለበተ ሲመጣ ጄኔራሉም ወደ ትግራይ መዲና መቀለ መኖሪያቸውን አደረጉ በያዝነው አመት ጥቅምት 24 ጦርነት ሲጀመር ጄኔራሉም ከትግራይ አመራሮች ጋር ያላቸውን ልዩነት ወደ ጎን በማድረግ ጦርነቱን ለመመከት ኃይሉን ተቀላቀሉ በህዝባቸው ላይ እየደረሰ ያለውን አሰቃቂ ጭፍጨፋ ያስደነገጣቸው በርካታ ወጣቶች ኃይሉን ለመቀላቀል ተመሙ ወጣቶች ብቻ ሳይሆን በድሜ የበለጸጉ እንዲሁም ከህወሀት ጋር ለአመታት ተጣልተው የነበሩ የቀድሞ አባላት ትግሉን ተቀላቀሉ የኢትዮጵያ መንግስት በበኩሉ ጄኔራል ጻድቃንን ጨምሮ በሌሎች የትግራይ አመራሮች ላይ የእስር ትእዛዝ አውጥቷል በትግራይ ያለውን የፌዴራል መከላ ላኪያ እዝ ጥቃት በማቀነባበር የሀገር ክህደት ፈጽመዋል በሚል ነው የከሰሳቸው አስደናቂ ወታደራዊ ድል ጦርነቱን የመመከት እንቅስቃሴ የተደረገው በትግራይ መከላከያ ኃይል ስም ነው ይህ መከላከያ ህወሀትን ጨምሮ ሌሎች ህወሀት ያልሆኑ አባላትን አካቷል ጄኔራል ጻድቃን ወደ ማዕከላዊ እዝ በመምጣት ለወታደራዊ ጉዳዮች በሃላፊነት እየሰሩ ነው በጠሩ ወር ላይ አፈር ልሰናል ያሉት ጄኔራሉ በደቡባዊ ትግራይ ላይም እየተሳደዱ ነበር በርካታ ወጣ። በባዶ እግራቸውና በእጃቸው ብቻ መሸከም የሚችሉትን ጠመንጃ ይዘው ወደ ትግራይ ተራራማዎች ስፍራዎች ወጡ ነገር ግን ይህንን ከበባ በመሰባበር የኢትዮጵያና የኤርትራን ጥምር ኃይሎች ባስደነቀ ሁኔታ ድል አደረጉ በእነዚህ ጦርነቶች ምን ያህል የትግራይ መከላከያ ኃይል አባላት እንደተገደሉም ሆነ እንደተጎዱ ጄነራሉ አልተናገሩም ለአራት ወራት ያክል ሲሰለጥኑ ሲያደራጁና እንዲሁም ሲዋጉ ነበር በግንቦት ወር ላይ ጄነራል ጻድቃንና ሌሎች የጦር አዛዦች ከተጋጣሚያቸው ጋር እኩል የሆነ ኃይል መገንባት እንደቻሉም ግምታቸውን አስቀመጡ ከሶስት ሳምንታት በፊት ፊት የቡድን ሰባት መሪዎች ሰብአዊ የተኩስ አቋም ስምምነት እንዲደረግ ጥሪ ያቀረቡ ህወሀት በወቅቱ ባወጣው መግለጫ አስቸኳይ እርዳታ ለማሰራጨት ዝግጁነቱን ቢያስታውቅም ስለ ተኩስ ቁም ስምምነቱ ምንም አይነት አስተያየት ለመስጠት አልደፈረም ሰኔ 10 2013 ዓ ምህረት የትግራይ መከላከያ ኃይል ጦርነቱን ጀመረ በነበሩት ውጊያዎችም በርካታ ግዛቶችን መልሶ መቆጣጠሩን አስታወቀ ከዚህም በተጨማሪ ስምንት የኢትዮጵያ ክፍለ ጦር እንዳሸነፈም ገለጸ ይህ ክፍለ ጦር የመከላከያው ግማሽ ኃይል ነው የኢትዮጵያ ጦር በበኩሉ ሀሰተኛ ዜና ነው በማለት አጣጣለው ጋዜጠኞች የጦር ሜዳዎቹን መጎብኘት ወይም የተያዙ የጦር ምርኮኞችን ማናገር ይኖርባቸዋል እነዚህን ሁኔታዎች ለማረጋገጥ ነገር ግን የትግራይ መከላከያ ኃይል በጣም ጥቂቶች የጠበቁትን አስደናቂ ድል ነው የተጎናጸፈው የኢትዮጵያ ጦርም ከፍተኛ መሰናክል ገጥሞታል ከኤርትራ ጋር የጦርነት ፍራቻ የትግራይ መከላከያ ኃይል መቀለን ተቆጣጥሯል የኢትዮጵያ መንግስትና ጦሩም የተኩስ አቁም በማወጅ ጥለውተዋል በርካታ የጦር መሳሪያዎችን የያዘው የትግራይ መከላከያ ኃይል ከኢትዮጵያ ሰራዊት ጋር ተጣምሮ የነበረውን የኤርትራ ጦር ይገጥማል የኤርትራ ጦር በጥሩ አቋም ያለና ያልተነካ ኃይል አለው በአሁኑ ወቅት የሚወጡት ሪፖርቶች እንደሚያሳዩት ይዟቸው የነበሩ የሰሜን ትግራይ ግዛቶችን ለቆ በመውጣቱ ወደ ድንበር አካባቢ ራሱን ለመከላከል እንደቆመ ነው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሰሜን ትግራይ መውጣት ወይም መዋጋት የሚለውን መወሰን አለባቸው የትግራይ መከላከያ ኃይል በበኩሉ ፕሬዝዳንቱ በስልጣን ላይ እስካሉ ድረስ የትግራይ ደህንነት አይረጋገጥም በሚል እይታ እጃቸውን ሊጠመዝዛቸው ይችላል ምናልባት ሌላ ጦርነትም ይከሰታል ጸሐፊው አሌክስ ደዋል በአሜሪካ በሚገኘው በተፍስስ የሌፍቻር ስኩል ኦፍ ሎ ኤን ዲፕሎማሲ ዩኒቨርሲቲ የዓለም አቀፉ የሰላም ድርጅት ዋና ስራ አስፈጻሚ ናቸው ውድ የራራ ሚዲያ ተከታታዮች ትንታኔው ይህንን ይመስል ነበረ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን